ብሉቱዝ በአጭር ርቀት ውስጥ ምንም አይነት ገመድ ሳይጠቀም ዝቅተኛ ፓወር ራዲዮ ቴክኖሎጂ በመጠቀም ስልኮች፣ ኮምፒውተሮችና የተለያዩ ኔትወርክ ዲቫይሶች እንዲገናኙ ወይም ደግሞ ኮሙኒኬሽን እንዲያደርጉ ያስችላል። ብሉቱዝ ስታንዳርድ IEEE 802.15.1 ስሙን የወሰደው ከ1000 ዓመት በፊት ነበር። ሃራልድ ብሉቱዝ ከተባለ የዴንማርክ ንጉስ ነው። ብሉቱዝ ቴክኖሎጂ በመጀመሪያ ዲዛይን የተደረገው ቀላል ዋየርለስ ኔትወርክ ዲቫይሶችን፣ ስልኮችንና ዋየርለስ ሄድሴቶችን ሳፖርት ለማድረግ ሲሆን ዋየርለስ ሲግናል ትራንስሚትድ ወይም ደግሞ የሚተላለፈው በብሉቱዝ በአጭር ርቀት 10 ሜትር ውስጥ ነው። እንዲሁም ብሉቱዝ ዲቫይሶች በአጠቃላይ ግንኙነት የሚያደርጉት 1 ሜጋባይት ፐር ሰከንድ ያነሰ ነው። የብሉቱዝ ኔትወርክ ፒኮኔት ወይም ፐርሰናል ኤሪያ ኔትወርክ ፓን ሲሆን ፒኮኔት ቢያንስ 2 እና ከ8 ያልበለጡ ብሉቱዝ ዲቫይሶች የተገናኙበት የብሉቱዝ ኔትወርክ አይነት ነው። ዲቫይሶች ግንኙነት ሲያደርጉ ፕሮቶኮል ይጠቀማሉ። ብሉቱዙ የተለያዩ ቨርዥን ሲኖሩት እነሱም 1.1, 1.2 እና 2.0 ናቸው። ብሉቱዝ በተለያዩ ዲቫይሶች ላይ የምናገኘው ሲሆን ለምሳሌ በኮምፒውተር፣ በስልክ፣ በጌም መጫወቻዎች፣ በሄድሴቶች ወዘተ ልናገኘው እንችላለን። ብሉቱዝ ዲቫይሶች ለማገናኘት ምንም አይነት ኢንስታሌሽን ወይም ኮንፊግሬሽን ወይም የኔትወርክ ዝርጋታ አያስፈልግም። በቀላሉ ዲቫይሱን ብሉቱዝ ኢኔብል መክፈት ብቻ ነው ኢኔብል ማድረግ ወይም ደግሞ መክፈት ብቻ ነው የሚያስፈልገው። በመረጃው ብዙ እንዳተረፋችሁ ተስፋ አደርጋለሁ። በቀጣይ በአዲስ መረጃ እስከምንገናኝ ድረስ YouTube ቻናሉን ሼር፣ ላይክ፣ ሰብስክራይብ አድርጉ። ሐሳብ አስተያየቶቻችሁንም ጻፉልን።